ዘያ ለምን
ተዋለው ረቢ መምህሮነ ከእግዚአብሔር ዘንድ እንደመጣህ እኛ እናውቃለን። እግዚአብሔር ከሱ ጋር ከሆነ በቀር አንተ የምታደርጋትን ታምራት ያደርግ ዘንድ የሚችል የለም። ኢየሱስ መልሶ እውነት እውነት እልሃለሁ፣ ሁለተኛ ያልተወለደ እግዚአብሔር መንግስት ያይ ዘንድ አይችልም። ኒቆዲሞስም ሰው ካረጀ በኋላ ይወለድ ዘንድ ይችላልን? ወደ እናቱ ማህፀንስ ተመልሶ ገብቶ ይወለድ ዘንድ ይችላልን? አለ። ኢየሱስ መልሶ እውነት እውነት እልሃለሁ፣ ማንም ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ይገባ ዘንድ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ሁለተኛም ትወለዱ ዘንድ ይገባችኋል ስላልህ አታድንቅ። ነፋስ ወደ ወደደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣና ወደ ቤት እንዴት አታውቅም። ከመንፈስ የሚወለዱ ሁሉ እንደዚሁ ነው። ኒቆዲሞስ መልሶ ይህ ይሆን ዘንድ እንዴት ይቻላል አለ። ኢየሱስም መልሶ አንተ የእስራኤል መምህር ነህ፣ ይህንን አታውቅምን? እውነት እውነት እልሃለሁ የምናውቀው እንድንናገር ያየነውን እንድንመሰክር ምስክርነታችንን አትቀበሉትም። የምድሩን ስነግራችሁ ካላመናችሁ የሰማዩን ምነግራችሁ ይልቅ እንዴት ታምናላችሁ? ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም። ሙሴ በወልድ ያመነ የዘላለም ሕይወት አለው።
አባቱም የክርስትና አባቱም ወደዚህ ነው። አባቱ ሴት ነው። ሴት ነው። ሴት ነው። ማን ነው አባቱ? አባቱ የክርስትና እናቱ ልጅቷ እና እንትኑ ያዘው ህፃኑ የክርስትና አባቱ ማለት አንተ የክርስትና አባቱ። እሺ፣ ክርስትና ስምህ ማን ነው? ያንተ ክርስትና ስምህ ማን ነው? ያንተ ነጸራው ገሩ ናሽ ማን ነው? እንዲሰየም የክርስትና ስሙ ማን ይሁን? ስም ክርስቶስ ነው። እሷ እናት ማን ናት? አንቺ እናት እየሆነች እሺ፣ አንቺ አንቺ እሷ ነው የምታነሳው ልጅቷ ነው ያንቺ አንቺ ሀዚያ ትራስ ሀዚያ እሷ እጇን ትይዛለች። አንቺ ሳኗ ነው ያ ተክለሰንበት እንዲሆን የተፈለገው ጻ እሺ፣ ተክለሰንበት እንላ እሷ ማን እንድትሆን የፈለጋችሁ? ስማ ምን ይሽማታ ነው ቤተልሔም ክርስትና አይደለም። ስም ክርስትና ቤተልሔም የቦታ ስም ነው። ቤተልሔም መጸወያት ገብርኤል ተለ ከስም ክርስትና ስም ክርስትና አለ ዛሬ ምንድን ነው ቀኑ? ስራ ሀምሸን ነው ማለት አይ ዝም ብሎ መድኃኔዓለም ነው ቤቱን ክርስቲያኑ ሁለተ መድን አሁን እናንተ ፊታችሁ ወደዛ ዞር። መጀመሪያ ቃል ገቡ። ቃል አስገቧቸው። አስተምራለሁ። ቃል ገብቻለሁ። ሽንዙር ወደዛ አስተርጓሚ በዚያ ሰይጣን ይክጃለሁ ሶስት ጊዜ ወደዚህ መልሱ። ወደ መቅደስ ተመለሱ። እኔ ማልዘርኩ ነው
እሺ ወደ ወደ መቅደሱ በክርስቶስ አምኛለሁ ክርስቶስ ክርስቶስ አሁን ጻናቱ ይንገሯቸው ጻናቱ ቃል ገብተዋል ሰይጣንን ክደው በክርስቶስ አምነዋል ጻናቱ ይሄንን ንገሯቸው ይገራል እሱ ነገር አሁን ጻናቱ በእነሱ ቃል ሰይጣንን ክደዋል ክርስቶስን አምነዋል ይሄንን እስከሚሉ ድረስ ማስተማር አለበት ማስተማር አለባችሁ ቃል ገብታችኋል እሺ ጸሎት ሃይማኖት ብለናል እሷን ይንገራት ተምሬ አስተምራለሁ ተማይረቱን ተምሬ አስተምራለሁ በለው ተማይረ ተምሬ ዘል ተማይረ ተምሬ ከጀማይ ደክ ማለት ነው ወስከም ምክንያቱም ሷስሎ አንቺ ለሱን ማሷን ማስተምረሽ እሷንም ኃላፊነት አለብሽ እሷ ክርስትና ስሟ ማን ነው ወለታረጋ እሷ የክርስትና እና ፍት ነው ያለችው አብያዘ ለደነክ ባልጋ አብያዘ ኤርትራ ነች ስለዚህ ኃላፊነቱ የሷን ያንቺ ነው የሷንም እሷንም ማስተማር ኤርትራ አንቺ ነሽ ልጅቷን ይዘሽ መጣሽው የክርስትና እና ፍት አልመጣች ኃላፊነት አለብሽ እዚህ ሀገር ኃይለኛ ነው ከባድ ነው ወዲያው ነው አሁን ቋንቋ ለውጣ አላቅሽም የምትለው በደም ካላሻ እና እዚህ ሁላችሁም ከኤርትራ መጣችሁ እዚህ ተበትነን እንዳንቀር ሃይማኖታችንን ይዘን መቆም አለብን ዴኒሽ አይቀርም እንማራለን ግን በዴኒሽ ሃይማኖታችንን ይዘን በዴኒሽ ቀድሰን አቁርበን ልጆቻችን እናንተ ወጣት የመጣችሁ ይሄን ነው ዴኒሹን አውቃችሁ ሃይማኖታችሁን ይዛችሁ ልጆቻችሁን በዴኒሽ ቋንቋ ይሄንን ግዙን በግዙ ፋንታ ዴኒሹን ያነበባችሁ ግዙን ቅዳሴ ይያል መቀጠል አለ እንጂ እዚሁ ተወጣችሁ እዚሁ ክዳችሁ እንዳትቀሩ ሰብስባችሁ መጣችሁ እኛ እንግዲህ ሂሳባችንን በየቀኑ እናወራርዳለን ተናግረን ያው መናገር ነው እኛ ተናግረን በራሳችሁ ጉዳይ ሆን እንጂ እኛ ምንም ማንንም እናደርገው ነገር የለም ሩክ እግዚአብሔር አባቴ ሁሉ ዓለም አምላክ ነው ሩክ ወሮ ፈራጥ ቆስ መስለ እዚህ ሁሉን መጥቶ ብሩክ እግዚአብሔር አባቴ ሁሉ ዓለም አምላክ ነው ሩክ ወልዶ አድርጊ ነው ኢየሱስ ብሩክ እግዚአብሔር አባቴ ሁሉ ዓለም አምላክ ነው ሩክ ወልዶ አድርጊ ነው ኢየሱስ ብሩክ እግዚአብሔር አባቴ ሁሉ ዓለም አምላክ ነው ሩክ ወልዶ አድርጊ ነው ኢየሱስ ክርስቶስ ወፈራት ኢየሱስ ክርስቶስ Yeah, man.
أسجرك الأب أسجرك الأول أسجرك لم تسجدوس يكون ولا تمدن أسجرك الأب أسجرك الأول أسجرك لم تسجدوس يكون سمك ولا تمدن I'm going to go to the house.
ኩን ስለሽ ንስይ መንፈሰ ቅዱስ ንስይ መንፈሰ ቅዱስ አሁን ያንቺ ልጅ ናት ማለት ያንቺ ልጅ ናት ጓልኪያ አንታው ይታል መናገር እንዲሁም በመስራት እንዲሁም በእውቀት ማነስ እንዲሁም ሰው ድካምና ፈቃድና ቻሰ ወዳጅ ሆይ ፍጥረት ሁሉ ጌታ ቢሆን የኃጢአታችን ስርየት ስጠን ባርከንም አክብረንም ነጻም አድርገን ሳልም ተፈታን ይወጣን ይወጣን ሁሉ ፍታቸው ሰውንም በመፍራት የተመላን አድርገን ቅዱስ ፈቃድን በመፍራት አጥናቸር ሆይ ጌታችን አምላካችን ወዳጃችን ኢየሱስ ክርስቶስ ነንና ምስጋናና ክብር ለአንተ እናቀርባለን። ሰማይ ከሚሆን ከቸር አባት ጋር ማህበሬ ከመንፈስ ቅዱስም ጋር ዛሬም ዘወትርም ለዘላለሙ አሜን። አንድ ስለምታ አንተ ቅዱሳ ሰላማዊን ሰላምን አስወቀ ምዚብረሳል መሳል እዚያሁ Yeah.
Yeah.
ወከማሁ በእንተ እግዝእትነ ማርያም ሐረነ ክርስቶስ ነ እግዚአብሔር ያሉ ምስለ ኩልክ God.
Let's go.
ተወልዱ ተፋስ መስጀመሬ ፍቅር ቦሕዘካ ዓይኒ መስራአይ ልቢ መስመስክሬ ፍቅር ቦሕዘካ ዓይኒ መስራአይ ልቢ መስመስክሬ
حلت جمر يرقق لبخا الريب زنبري صدرا خات ذكر حليت جمنا أخا قمو خمس نبري صدرا خات ذكر حليت جمنا أخا قمو خمس نبري فلاليو قدر مستخلي نفس خاطر سع عبو مسفلك قابو نيت فلي نفس خاطر سع عبو مسفلك قابو نيت فلي يعبي اللي ولدي كتمرق تجمر جلن تقبلي لب خاسل بكا قلي عن كيف هو بفت انتبلي لب خاسل بكا قلي عن كيف هو بفت انتبلي تمر تخي جمر تنادي نسلطي